አምላክ ለኛ ብሎ ቢያፈሰ ለምን ቀለቀለች ሰብርሃኗን የከበረ ስጋ በመስቀል ላይ ዋለ በኢየሩሳሌም ሕይወት ኢየሱስን መስቀሉ ለተመረመረው ብዙ ነው ሚስጥሩ። ቢሰቅሉት ቢገርፉት ቢያላግ ምንም አላገኘም ከእሱ ዘንድ ስህተት። ፈጣሪ መሆኑን ሚስጥሩ ጌታናሊ ዝማለች ግዑዞ መሬት እዩት ኢየሱስን መስቀሉ ለተመረመረው ብዙ ነው ሚስጥሩ። ይሄ ታላቅ ንጉሥ ሲገለ የናቁት የወጉት ይሉለታል ወይ ዋይ ምድርና ሰማይ ከፊቱ ሲሸሹ ወዴት ልግባ ይላል ትልቁ ትንሹ። እዩት ኢየሱስን መስቀሉ ለተመረመረው ብዙ ነው ሚስጥሩ። ለተመረመረው ብዙ ነው